እጣን ተብሎ ሊሸጥ የተዘጋጀ ከአንድ መቶ ከረጢት በላይ የተፈጨ እብነበረድ በቁጥጥር ስር ዋለ። ዋና ሳጅን ዘላለም አበበ ዝርዝሩን አዘጋጅቶታል። ድርጊቱ የተፈጸመው በአዲስ ከተማ ክፍለ ከተማ ወረዳ 1 ልዩ ቦታው ቀበሌ 18 እና እጣን ተራ ተብሎ በሚጠሩት አካባቢዎች ነው። ህብረተሰቡ ለፖሊስ በሰጠው ጥቆማና በተለያዩ ቀናቶች በህግ አግባብ በተከናወነ ፍተሻ በሁለት አነስተኛ የቆርቆሮ ቤቶች ውስጥ የተቀመጠ በርካታ ከረጢት የተፈጨ እብነበረድ ከአንድ ተጠርጣሪ ጋር በቁጥጥር ስር ውሎ ምርመራ እየተጣራ እንደሚገኝ የመርካቶ አካባቢ ፖሊስ ጣቢያ ወንጀል ምርመራ ቲም ኃላፊ ምክትል ኢንስፔክተር ወንዳጥር አሰጉ ተናግረዋል። ፍርድ ቤት መመርመሪያ ትእዛዝ በማውጣት ቀጥታ ቤቱ ገብተን ነው ብርበራ ስናደርግ እንደተባለው በትክክልም የተባለው እብነበረድ ድንጋይ ጥቅም ላይ ሊውል ከተለያዩ ቀለሞች ጋር ተቀላቅሎ ቀለም የተለያየ ቀለም አለ እጣኖች አሉ ከነዛ ጋር ይቀላቀልና እጣን በማስመሰል ነው ተጭኖ ወደ ክፍለ ሀገር የሚሰራጩት ከመቶ በላይ የሚጠጋ መዳበሪያ ይዘን በጣቢያችን አሁን ይገኛል ማለት ነው። የፊት ገጽታቸው እንዳይታይና ስማቸው እንዳይገለጽ የፈለጉት በእጣን መሸጥ ስራ ላይ የተሰማሩ አንድ አስተያየት ሰጪ ከዚህ ቀደም የተፈጨ እብነበረድን ከእጣን ጋር ቀላቅለው ይሸጡ እንደነበር አስታውሰው አሁን ላይ ትክክል እንዳልሆነ መጸጸታቸውን ገልጸዋል። ነጭ ድንጋይ የተፈጨ ነው የሚባለውም ስለዚህ እሱን ደግሞ አንዳንዴ እንቀላቅል ነበር በፊት አሁን ያው ካለው ሁኔታ አንጻር ያው የተቀዛቀዘ የተው ነው መጣን ነው ሌሎች ቢሰሩትም እኛ ግን በርግጥ ትተናል። እኛ በየማውራው ያው አሁን ያልኩ ህጋዊ ፍቃድ ያለን በህጋዊ ፍቃድ ይሄን ስራ የምንሰራ እኛ ማለት ነው። ያው ብዙውን ጊዜ እኛ ያው ጥቅም ላይ ስለምናተኩር ሰዎች ስንባል ያችን ጥቅም ለማግኘት ሲባል ያን ፌክ ነገር ለማድረግ ያው እንገደዳለን። ይሄ ደግሞ ያው በርግጥ ለህሊናም ካለውም ከአይመትም አንጻር አግባብ ነው ብለን አንልም። ጥቆማ ከመስጠት ጀምሮ ምስክር በመሆን ማህበረሰቡ እያደረገ ያለውን አስተዋጽኦ አጠናክሮ መቀጠል ይኖርበታል ሲሉ ምክትል ኢንስፔክተር ወንዳጥር አሰጉ ተናግረዋል። ህብረተሰቡ በዚህ ላይ ትልቅ ተሳትፎ ነበረው። ጥቆማውንም ያመጣው ህብረተሰብ ነው። ምክንያቱም ሰፊ የህብረተሰብ ክፍል እዚህ መርካቶ ላይ ግብይት ይፈጽማል። በመኪና ጭምር ተጭኖ ወደ ተለያየ ክፍለ ሀገር የሚሄደው ትክክለኛ የሆነ እጣን ሰው ህብረተሰቡም ለይቶ መጠቀም መቻል አለበት፣ መግዛትም አለበት። የሚገዛውን እጣን ምንድነት መለየት መቻል አለበት።